እግዚአብሔርን እናመሰግነዋለን በዚህ ከሰዓት በኋላ የርዕሱ ላይ የተመረኮዘ መልእክት ነው የማሰማችው ማለት ነው እና ምን ይላል በምሳሌ 23 23 ላይ ተመሰረተ ነው ምሳሌ 23 23 ጠቢቡ ሰለሞን ነው የመከረው አንብባችሁታል አልፎ አልፎ እንግዲህ ካኒቴራ ለብሰንም ካያችሁ ፋሽን ሾው አልመስልም እንጂ እንደዛ ነገር ነው እውነትን ግዛ አትሽጣት ምሳሌ 23 መጽሐፍ ቅዱስ ያወጣችሁ ሞባይላችሁም ላይ ያለ ማየት እንችላለን እውነትን ግዛ አትሽጣትም ጥበብን ተግሳጽን ማስተዋልንም አጭር ጸሎት እናርግ እግዚአብሔር አምላክ በዚህ ከሰዓት በኋላ ደግሞ በዚህ ቅዝቃዜ ቃልህን በመስማት ወዳንተ አንተ ለመቅረብ ስለአንተ ለማወቅ ወደ እውነትህ ፈልገን ሽተን መተናል ጌታ ኢየሱስ የእውነት ሁሉ ዋና የሆንከው አንተ በዚህ ጊዜ አንተ እንድንጨብጥ አንድን አንተ እንድንይዝ መንፈሳችንን እገዝልን እኔም የምናገረው በፊትህ ያማረ ይሁን በጌታ በኢየሱስ ስም አሜን አራት ነገሮች ናቸው ልብ ብላችሁ ከሆነ እውነትን ግዛ አትሽጣትም የሚለውን ብቻ ነው ግን የምናገረው እኔ እንጂ በዚህ ጥቅስ ላይ አራት ስብከት መስበክ ይቻላል ማለት ነው ምን ምን አሉ እውነት አለ ጥበብ አለ ተግሳጽ አለ ማስተዋልም አለ እንግዲያው እውነትን ግዛ አትሽጣትም እንደሚለው ጥበብን ግዛ አትሽጣትም ማለት ይቻላል ማለት ነው ተግሳጽን ግዛ አትሽጣትም ማለት ይቻላል ማስተዋልን ደሞ ግዛ አትሽጣትም ማለትም ይቻላል ማለት ነው እና እነዚህ አራት የሚሸጡ ነገሮች የትኛውም ሱቅ አይገኙም ሸምሱ ሱቅ አይገኙም ቡቲክ ውስጥ አይገኙም ሱፐር ውስጥ የሉም መርካቶ ብትሄዱም አታገኟቸውም ነገር ግን ከእግዚአብሔር ቃል ውስጥ ይገኛሉ እነዚህ አራቱም ለህይወት ክንውንነት ያስፈልጋሉ ያለ እነዚህ አራት ነገሮች ለህይወት ዝግጅት አይኖረንም ማለት ነው አለበለዚያ በህይወታችን ችግር ይገጥመናል ለመግዛት ብቸኛው መንገድ ግን ሁላችን እንደምናውቀው መክፈል ነው እንግዲህ መክፈል ምን ማለት እንደሆነም እንመለከታለን ስለዚህ እውነትን ለመግዛት የሚከፈልም ዋጋ ይኖራል እውነትን ግዛ አትሽጣት ስለዚህ በሁለት እንክፈለው የዛሬውን መልእክት እውነትን ግዛ ፓርትዋን ሁለተኛው ደግሞ አትሽጣት መጀመሪያ ገበያ የምትሄዱ ከሆነ ሁሉንም ነገር መግዛት ስለማችሉ አንድ የሚያስፈልግ ነገር ምን የምትፈልጉትን ነገር ማወቅ ፕራሪታይዝ የሚሉት ነገር ያስፈልጋል ቅደም ተከተል ማስቀመጥ ያስፈልጋል በእያንዳንዱ ጊዜ የምትፈልገውን ነገር ሁሉ መግዛት ስለማትችል አስቀድመ ቅደም ተከተሉን ማስቀመጥ ያስፈልጋል እንግዲያውስ ሴት ዩር ፕራዮሪቲ ይላሉ ቀደም ተከተሉን ማስቀመጥ አለብን ሰለሞን እንደሚነግረን አንደኛ እውነት ሁለተኛ ጥበብ ሶስተኛ ተክሳጽም አራተኛ ማስተዋልን እንድን እንድንገዛና ቅድሚያ እንድንሰጣቸው ለህይወታችን ይነግረናል ግን እውነትን ግዛ ከተባለ እውነት ምንድን ነው ይህን የጠየቀ ሰው ታስታውሳላችሁ ማነው ነው የጠየቀው ጌታ ኢየሱስ ነበረ የተናገረው እንግዲህ አንተ ንጉስ ነህ አለው ኢየሱስን ኢየሱስን መልሶ እኔ ንጉስ እንደሆንክ አንተ ትላለህ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ ስለዚህም ወደ ዓለም መጥቻለሁ ከእውነት የሆነ ሁሉ ድምፄን ይሰማል ጲላጦስም እውነት ምንድን ነው ይሄም ብሎ መልስ እስኪያገኝ ግን አልጠበቅም ሄደ ጊዜ የሚወስድ ነው እውነቱን የሚያገኛት የሚሰማት ጲላጦስም ማግኘት በቻለ ነበረ ነገር ግን ለማድመጥ ጊዜ አልወሰደም ይሄንን እውነት ለመፈለግ ጊዜ አልወሰደም እና መጽሐፍ ቅዱሳችን በተለይ በምሳሌ መጽሐፍ ውስጥ ይሄ እውነት በሶስት ነገር ነው የተገለጸው ይላሉ መጽሐፍ ቅዱስ ተማሪዎች አንደኛው መንፈሳዊ እውነት ስለ መንፈሳዊ ህይወታችን እኛና እግዚአብሔር ያለን ግንኙነት ላይ ያለ ተጨባጭ ነገር ሁለተኛው እለት በእለት የሚገጥሙን ተግባራዊ ነገሮች ላይ የምንለማመደው እውነት ኤ ፕራክቲካል ትሩዝ የሚሉት ሶስተኛው ማህበራዊ እውነት የሚሉት ሬሌሽናል ትሩዝ ከሰው ጋራ ከወንድሞች ጋራ ከእህቶች ጋራ ከቤተሰብ ጋራ የሚኖረን ግንኙነት ላይ ያተኮረ እውነት ነው የሚናገረው ከሁሉ ግን መንፈሳዊው ከሌለ ሌላው ብቻ አይጠቅም እና መንፈሳዊው እውነት ማን ነው ኢየሱስ መልሷል ኢየሱስም እኔ መንገድ እውነትም ህይወትም ነኝ ጌታ ኢየሱስ ነው እውነት ጌታ ኢየሱስ እውነት ነው እንደ ደግሞ ሲጨምርም ምናለ ዮሐንስ ወንጌል 17 17 ላይ በእውነትህ ቀድሳቸው ቃልህ እውነት ነውና ይሄ የእግዚአብሔር ቃል እውነት ነው ያንን ወደ ውስጣችን ስናስቀር ወደ ውስጣችን ስናስገባ የራሳችን ስናደርገው ይሄ እውነት የኛ ይሆናል ገዛ ነው ይባላል መግዛትስ ምን ማለት ነው መግዛት የግልህ ማድረግ የራስህ ማድረግ የህይወትህ መመሪያ ማድረግ በየቀኑ የምትመራበት የምትጓዝበት ፕሪንስፕልህ ማድረግ ነው መርሆ ሲሆን ነው የራስህ ሲሆን ኢንተርናላይዝ ስታደርገው ግን ስትገዛ ኢንቨስት ታደረጋለ ኢንቨስት አሁን ዘመኑ ያው ስለ ብዙ ኢንቨስትመንት ይጠራል ቦንድ ገዛሁ ቦንድ ላይ ነው ኢንቨስት ያረኩት ይላሉ ሼር ላይ ነው ኢንቨስት ያረኩት ይላሉ ቤት ላይ ነው ኢንቨስት ያረኩት ይላሉ አንተ ግን አንቺ ግን እኔ ሁላችን የተጠራ ነው እውነት ላይ ኢንቨስት እንድናደርግ እውነትን እንድንገዛ የራሳችን እንድናደርጋት እውነትን ለመግዛት ጊዜህን መውሰድ አለብህ እንደ ጲላጦስ ጊዜ ሳትሰጥ ማለፍ አይደለም እጅህንም እንኳን ብትታጠብ በነገሩ በጉዳዩ የለሁበትን ብትል እንዳመለጠህ ነው የሚቀረው ስለዚህ ጊዜህን እውነትን ለመግዛት መጠቀም አለብህ ጥረት ያንን ለመግዛት ያስፈልጋል ኤፈርት የሚሉት ይሄ መግዛት የሚባለው ነገር ልውውጥ ነው መጀመሪያ ኮ ፔፐር መኒ ሳይመጣ በፊት ባርተር ሲስተም ነው የሚሉት አደለም። አሞሌ ጨው ትሰጣላችሁ ከዛ የምትፈልጉትን ትገዛላችሁ ወይ እህል ትሰጡና ሌላ ስንዴ የሰጠ ጤፍ ይዞ ሊሄድ ይችላል ወይ ገብስ ይዞ ሊሄድ ይችላል እንደዚህ ነበር የሚቀያየሩት አሁን እኛ ስንገዛው ምሳሌ መጽሐፍን በሙሉ ካነበባችሁ መንፈሱ እንደዚህ ነው ልንገራችሁ አላዋቂነትን ትሰጣላችሁ ማወቅን ትቀበላላችሁ ውሸትን ትሰጣላችሁ እውነት የእናንተ ይሆናል ድንቁርናን ትሰጣላችሁ እውነት የናንተ ይሆናል አለማስተዋልን ትሰጣላችሁ እውነት የናንተ ይሆናል ትቢታችሁን ትሰጣላችሁ እውነት የናንተ ይሆናል ሞኝነታችሁን ትሰጣላችሁ ይሄ እውነት የናንተ ይሆናል ችለባይነትን ትሰጣላችሁ ያ እውነት የእናንተ ይሆናል እውነትን ግዛት አትሽጣትም ስለዚህ በዚህ ልውውጥ ውስጥ ነው እንድናልፍ የፈለገው ጠቢቡ ሰለሞን ስለዚህ ጥረትህን ጊዜህን ትሑትነትህን ራስህን ዝቅ በማድረግ ፈቃደኝነትህን እነዚህ ሁሉ ኢንቨስት ታደርጋለ ማለት ነው ሼር ካምፓኒ ላይ አይደለም ቦንድ ላይም አይደለም ይቅርታ ሌላ ነገር ላይም አይደለም ነገር ግን ቤትም ከሆነ የእውነት ቤት ላይ ነው የምትመሰርተው ለማንበብ ለማጥናት ቃሉን ሜዲቴት ለማድረግ ጊዜ ትወስዳለህ ለማዳመጥ ጊዜ ትወስዳለህ ይሄንን ሁሉ በምታደርግበት ጊዜ እየተለዋወትክ እየገዛህ እንደሆነ ማወቅ ያስፈልጋል ግን የምትገዛው መልሰ ለመሸጥ አይደለም የምትገዛው የራስህ አድርገህ ኢንቨስት አድርገሃልና ወደ ራስህ ህይወት አስገብታልና ወደ ራስህ ህይወት መርሆ እንዲሆን አድርገሃልና በከንቱ አትሸጠው አትለውጠው ስለዚህ ችላ ማለትን ትተዋለህ ጥረትህንና ጊዜን ትሰጣለህ ለማንበብ ለማዳመጥ ለማመዛዘን ሜዲቴት ለማድረግ ጊዜ ትወስዳለህ እንግዲያው እንደዚህ ከሆነ ለእውነት ሲያገኙ ግን ሰዎች ጊዜያቸውንም ወስደው አንብበውም ጥረታቸውንም አድርገው ይህንን እውነት ላይ ሲደርሱ ምላሾች አሏቸው የተለያየ ምላሽ መጽሐፍ ቅዱሳችሁን አጥንታቸዋል የመጽሐፍ ቅዱስ እውነት ለዚህ ግን ሶስት አይነት ምላሽ አለ በመጽሐፍ ቅዱሳችን ውስጥ የተገለጡ አንደኛው ሪጀክት ማድረግ ነው ስሪ አርስ በሶስት አር መግለጥ ይቻላል ሪጀክት ሪቫይዝ ሪሲቭ የሚሉት በአማርኛው በቀላሉ እውነትን መቃወም እውነትን ማጣመም በእውነት መደሰት ሪጀክት ሪቫይዝ ንድ ሪጆስ እንግዲያውስ የትኛው ሪያክሽን ነው የኔ እውነትን ስለመቃወም ሁለተኛ ጢሞቴዎስ ሶስት ስምንት ላይ እንደዚህ ይላል እያኔስና እያንበሬስ ይባላል ሰምታችኋቸው አታውቁም? ጳውሎስ ራሱ ኬት እንዳገኛቸው አላቅ ይመስለኛል ዘጻት ላይ ብትሄዱ አታገኟቸውም ዘዳግም ላይ ብትሄዱ አታገኟቸውም ግን በነሱ ታልሙድ ታሪክ ውስጥ እነዚህ ስማቸው የተጠቀሰ ሰዎች ናቸው ሙሴን የተቃወሙ ሰዎች ናቸው እነዚህ ሰዎች እያኔስና እያንበሬስ ሙሴን እንደተቃወሙት ይላል እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ምን ያደረጋሉ ይቃወማሉ እውነትም ምን እውነትም እነዚህ እያኔስ እና እያንበሬስ መንገድ የተከተለ እውነትን ይቃወማል የጲላጦስን መንገድ የተከተለስ ደግሞ እውነት ምንድን ነው ብሎ ይጠይቅና ግን መልሱን ለማወቅ መልሱን ምን እንደሆነ ዲስከቨር ለማድረግ እንኳን ሳይሞክር በዋልፈሰስ ይቀራል እነዚህኛዎቹ ግን ሬዚስት ያደርጋሉ ከየትኛውነን እኛ ሁለተኛው እውነትን ማጣመም የሚለው ነው ሁለተኛ ጴጥሮስ 3:16 ላይ ነው የሚገኙት ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ ይሄ ቃሉ እውነት ነው አይደል ያለው ይሄንን እውነት የሆነውን ቃል ምን ያደርጉታል ያጣምሙታል ይላል እውነትን ማጣመም የእውነትን ቃል ያጣምማሉ ሪቫይዝ ያደረጉታል እንዲመቻቸው ከነሱ ጋር እንዲሄድ እንደዚህ ቢሆን ይሻላል ይሄ ያሁን ዘመናዊው ቃል ማመቻመች አኮሞዴት ማድረግ ኮምፕሮማይዝ በማድረግ ይለውጡታል ይሄ ማጣምም ብሎ ነው ጴጥሮስ ሲያስተዋወቀው የጴጥሮስ ንግግር የድሮ የነቢያትን ቃል ብቻ ሳይሆን የጳውሎስን እንኳን በእኔ ዘመን ይኸው እያጣመሙት ነው ነው የሚለው ጴጥሮስ ለጥፋታቸው ነው ግን የሚያጣመሙት ይላል ራይ መጽሐፍ ካነበባችሁ ምራፍ ሁለት ምራፍ ሶስት ለሰባቱ አብያተ ክርስቲያናት መልእክት አይታችሁበታል አይደለም ለሰባቱ አብያተ ክርስቲያናት እነዛ ሰባቱ አብያተ ክርስቲያናት የተለያየ ችግር አለባቸው ግን የቤተ ክርስቲያናቱ ሁሉ ችግር ስናጠቃለው በሁለት መክፈል ይቻላል ችግሩ እነዚህ ሰባት አብያተ ክርስቲያናት የገጠማቸው ከውጭና ከውስጥ ብላችሁ ብትከፍሉት ገጣሚ ይሆናል ከውጭ ከሮማውያኖች ችግር መቶባቸዋል ስደት መቶባቸዋል ይገርፏቸዋል ያስሯቸዋል አይሁዶችም ጋር ከውጭ ከሙኩራብ ያባሯቸዋል ከነሱም ችግር መቶባቸዋል። ከውስጥ ደግሞ የሞራል ውድቀት ደርሶባቸዋል ቸርች ውስጥ ሞራል ችግር አለባቸው ሌላ ደግሞ የስህተት ትምህርት ገብቶባቸዋል ሰባቱም አብያተ ክርስቲያናት ቃሉን ማጣመም ወይም እውነትን ማጣመም ገብቶባቸዋል ማለት ነው እነዚህ የስተት ትምህርቶች በሰባቱ አብያተ ክርስቲያናት የተጠቀሱት ምን የሚባሉ ናቸው ኒቆላውያን ይባላል አለል አንዱ ከመካከላችሁ ሐዋርያት ሳይሆኑ ሐዋርያት ነን የሚሉ አሉ ኒቆላውያን ይባላሉ ሌላ ደግሞ ኤልዛቤላውያን ይባላሉ ልክ ነው እነዚህ ኤልዛቤላውያን ከብሉይ ኪዳን ኤልዛቤል ከምትባለው ጋር አመቻችቶ ይመስለኛል ሶስተኛዎቹ ደግሞ በልአማውያን የሚባሉ ናቸው እነዚህ የስተት ትምህርታቸው የአሕዛብንም የዚኛውንም መንፈሳዊውንም የክርስቶስንም ትምህርት ሁሉንም ሳይተዉ አንድ ላይ ጨምቀው የሆነ ነገር ማውጣት የሚፈልጉ ሲንክሪቲስቲክ የሆኑ አዋህደው የሆነ ነገር ማውጣት የሚሞክሩ ነበሩ እነዚህ በክርስቶስ ኢየሱስ የተገለጠውን እውነት አጣመሙት ነው የሚለው ለተገለጠው እውነት ድርድር ፈለጉ መመቻመች ፈለጉ በቤተ ክርስቲያን ታሪክ እንደዚህ አይነቱ ነገር እየጨመረ እየጨመረ ከመሄዱ የተነሳ እንዲያውም ብዙ ዲኖሚኔሽን ብዙ አብያተ ክርስቲያናት እንዲፈጠሩ ምክንያት ከሆነው አንዱ ይህ ነው የቤተ ክርስቲያን ታሪክ ካጠናችሁ ጥቂቶቹን እስ ስተት ማጣም ትምህርቶች ልጥራላችሁ ኖስቲሲዝም የሚባል ከአሕዛብ ትምህርት ጋራ ከአዛብ ፍልስፍና ጋር ተገናኝቶ የመጽሐፍ ቅዱሱንም የሁሉንም አገናኝቶ የሆነ ነገር ለመፍጠር ይሞከረ ነበር ማርሲዮኒዝም የሚባል ይሄ ማርሲዮን የተባለው ሰው ደግሞ የብሉይና የአዲስ ኪዳን አምላክ የተለያየ ነው አለ የብሉይ ኪዳኑ በጣም ከባድ ነው ጨካይ ነው መረት የለውም የአዲስ ጊዳኑ ግን ጥሩ ነው አለ እንደዛ በማለት ቀጠለ ሌሎች ደግሞ ዶሴቲዝም የሚባል ነበረ እነዚህ ሁሉ እያጣመሙ ነው ዶሴቲዝም ክርስቶስ ስጋ ስጋ ለብሶ ሰው አልመጣም መሰለ እንጂ አልመጣም የሚል ነው አሪያኒዝም የሚባልም ነበር በዘመናችንም ሳይኖር አይቀርም ክርስቶስን ፍጡር ዝቅ ያለ እንደ ሁለተኛ አምላክ የሚያይ ፍሪ ስፒሪት የሚባሉት ደግሞ እኛ ማቹር ሆነን ፍጹማን ደረጃ ከደረስን ህግ የሚባል አያስፈልግም የሚሉ ነበሩ አንቲኖሚያኒዝም የሚባል ህግ አያስፈልግምም የሚሉ ወይም ለዛ ጥላቻ ያላቸው በዘመናችንም እንዳሉ ቺፕ ግሬስ በህይወት ለውጥ አታምጣ ምን አታምጣ ማመን ብቻ ይሄ ነው ክርስትና ብለው የሚያስቡም አሉ እነዚህ ሁሉ እንግዲያው በአብያተ ክርስቲያኑ ላይ እንደተገለጹት እውነትን ማጣመም ነው ይለናል ኒቆላውያን ኤልዛቤላውያን በለአማውያን እንደተባሉት ማለት ነው እነዚህ ትክክለኛውን የተገለጠውን እውነት ሪቫይዝ ያደርጉታል ያሻሽሉታል የምቻምቹታል እንግዲያውስ ሶስተኛው ምላሽ ደግሞ እውነትን በመደሰት የሚቀበሉ ናቸው ይህ ሶስተኛው ለእውነት የሚኖረን ምላሽ ነው አንድ ቆሮንቶስ 13 6 ላይ ፍቅር ከእውነት ጋር ምን ይለዋል ይላል ደስ ይለዋል ለዚህ ነው ሪጆይስ የተባለው ደስ ይለዋል ባለመዝሙሩ ዳዊት 86 11 ላይ አቤቱ ይላል መንገድህን ምራኝ በእውነትህም እሄዳለሁ ስምህንም ለመፍራት ልቤ ደስ ይለዋል ይሄ ነው ጸሎት መሆን ያለበት የሁላችንም አቤቱ መንገድህን ምራኝ በእውነትህም እሄዳለሁ ስምህን ለመፍራት ልቤ ደስ ይለዋል ዮሐንስ ተወዳጁ ዮሐንስ የፍቅር ደቀ መዝሙር የተባለው ሶስተኛ ዮሐንስ አንድ አራት ላይ ደግሞ እንደዚህ ያለ ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ደስ የሚለኝ እኔ ያስተማርኳቸው መጽሐፍ ቅዱስ ያስጠነዋቸው በዚህ በእውነቱ መንገድ ላይ ሲራመዱ በእውነቱ መንገድ ላይ ሲቆሙ እሱ ነው ደስ የሚለኝ በእውነት እንዲሄዱ የሚለው ነው እናንስ እነዚህ በእውነት ሲሄዱ ጢሞቴዎስ እንደዚህ ይለዋል እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል በእውነት ካወቅን በኋላ ይህንን እውነት መለማመድ በሕይወታችን ተግባራዊ ማድረግ ደግሞ ያስፈልጋል ስንኖረው ስንለማመደው ይሄ ነው በእውነት መደሰት የተባለው ጳውሎስ ለጢሞቴዎስ ይህንን ቃል ሲጽፍ አንድ የግሪክ ቃል ተጠቅመዋል ምን የሚል መሰላችሁ በአማርኛ አስለምድ ራስህን አስለምድ ነው የሚለው ይሄ የግሪክ ቃሉ ጂምኔዝ የሚል ነው ወይም ጂምኖስ ይባላል ጂምኔዝ የሚለው አሁን በእንግሊዝኛ ጂምናዚየም ወይም ጂምናስቲክ ለሚለው ቃል አመጣጡ ጅማሮ ነው እና ይሄ ጂምኔዝ ማለት ግን መጀመሪያ ትርጉሙ እንዴት ነው መሰላችሁ ራቁት ማለት ነው እንዴት ራቁት ጳውሎስ እዚህ ላይ ይጽፋል ብላችሁ ስታስቡ ይሄ ራቁት የሚባለው በዛ ዘመን አትሌቲክስ ሲሰሩ እነዚህ ጂምናዚየም በሚሰሩበት ጊዜ ጂምኔዝ ሲያደርጉ ራቁታቸውን ነበር የሚያደርጉት ና ይ ሄሌኒስቲክ የሚባለው ዘመን ላይ ልክ አሁን ኦሎምፒክ ውድድር አለ አይደለም እሱ ያኔ እንግዲህ ሲጀመር የመጀመሪያው ሩጫ ውድድር የሚደረገው እነዛ አትሌቶቹ እንደ ዛሬው ማሊያ ለብሰው አይደለም ሁሉም ራቁታቸውን ነው የሚያደርጉት ራቁት ሲባል ደግሞ ሁሉም ነገር ወልቆ መላመላቸውን ማለት ነው እና አይሁዶች ይቃወማሉ ይሄንን ነበረ ግን ኮሎኒ ስለነበሩ ያንን ደግሞ የሚመቻቸዋሉ ወጣቶች ደግሞ ደስ ብሏቸው እዛ ስቴዲየም ውስጥ ይገባሉ ካህኑ ይጋበዝና ይገባል ያንን ለመመልከት እና ሯጮቹ ይመጣሉ ይሰለፋሉ ሁሉም ሲሰለፍ እዛ የተደረደረው ሰው ሁሉ ያያቸዋል ሁሉም ግን መላመላውን ነው ጂምኔዝ ማለት እሱ ነው ለዚህ ነው ከዛ ነው የመጣው እንትኑ ስር መሰረቱ ማለት ነው እና አይሁዶች ሲመለከቱ የተገረዘ ያልተገረዘ የተገረዘ ያልተገረዘ እየተባለ ይታያል ማለት ነው እንግዲህ እና የተገረዘ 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 ያልተገረዘ ጋ ይደርሳሉ እንደገና ደግሞ ያልተገረዘ እንደዚህ እያለ ነው የሚሄደው እና እነዚህ ምንድነው ነገሩ የተመደበልንን ሩጫ በትዕግስት ምን እናርግ ይላል መጽሐፍ ቅዱስ እንሩጥ ይላል አይደለም ያንን እኮ ማለት ነው እና የሚከብደንን ነገር ደግሞ ምን አድርገን አስወግደን የሚላለ እነሱ ሁሉን የሚከብደውን ነገር ልብስ የለ የውስጥ የለ ምን የለ ሁሉን ነገር አስወግደው በቃ እንደዛ ነበር የሚሮጡት ግን ራሳቸውን ጂምኔዝ አርክ አትሌት ሁን እውነትን ተማርክ እውነትን ገባህ እንግዲያው ጂምኔዝ አርግ ይላል ጳውሎስ ምን አርግ ማለቱ ነው ይህንን ያወካውን እውነት መኖር ጀምር ተለማመደው ፕራክቲስ አርገው ከህይወት ጋር አዋህደው የሚከብድ ነገር ካለ ይህንን እውነት እንዳትለማመድ የሚያደርግ እሱን አስወግደው መላመላ እንኳን መሆን የሚያስፈልግ ከሆነም እንደዛ መሆነ አስለምድ አስለምድ ራስህን ስለዚህ መንፈሳዊው አትሌት በዚህ ሩጫ ላይ ለዚህ ጉዞ እውነትን እንዳይሸጣት በዚህ እውነት ላይ በተገለጠለት እውነት ላይ ለመሄድ ራሱን የሚያስለምደው ነገር አለ ይሄንን ስታስለምድ አንድ ነገር ይሆናል ይላል እግዚአብሔር ለመምሰል ይረዳል። የክርስቶስን ህይወት ለመምሰል ይረዳሃል አንተን ከእግዚአብሔር ጋር ያስተዋውቃል በመንፈሳዊ ግንኙነትህ የጠበቀ ይሆንልሃል እና በእንግሊዝኛውን ቨርዥን ለማየት ሞክሬ ነበር ምንድን ነው አንዳንዶቹ ኤክሰርሳይስ ይሉታል ኤክሰርሳይዝ ይሉሰልፍ ሌሎቹ ደግሞ ትሬን ሰልፍ ይሉታል ሌሎቹ ደግሞ ዲስፕሊን ዩርሰልፍ እነዚህ ሁሉ ያን ጂምኔዝ የሚለውን ቃል ለመተርጎም የገቡ ናቸው እንግዲያው እንደዛ ሲሆን አይሁዶች ታቃላችሁ ሁሉም ያልተገረዘ ሆኖ ሲታይ እነሱ ይሰማቸዋል ምንድነው ምናምን እየተባሉ ይተረባሉ የዛን ዘመን ስለዚህ ወጣቶቹ ተጽዕኖ ይደርስባቸውና ሀኪም ጋር ሄደው ኦፕሬሽን እንደገና ያሰራሉ ያልተገረዘ ለመምሰል ተጽዕኖ አድሮባቸው ማለት ነው እና ከሁሉ ጋር ለመመሳሰል ለመመሳሰል ወገኖች እውነትን ስንገዛ በዚህ እውነት ላይ ምንም አንደራድርም መደራደሩም አያስፈልገንም ይህንን እውነት ግን እየኖርን እየወደቅንም ቢሆን እየተነሳን ልንለማመደው ይገባናል ማለት ነው እና ስለዚህ ይሄ እውነት አለ ጌታ ኢየሱስ ዮሐንስ ወንጌል 8 32 እውነትን ታውቃላችሁ እውነትም አርነት ያወጣችኋል ነፃ የሚያወጣ ነው ስለዚህ አንብቡት ይህንን እውነት ጸልዩት አሰላስሉት ኑሩት ጅምናዝ አርጉት ሪዛልቱ ክራይስት ላይክነስ ሪዛልቱ እግዚአብሔርን መምሰል ክርስቶስን መምሰል ነው እንግዲያው እውነትን መግዛት ይሄ ከሆነ እውነትን መሸጥስ እንቢ ማለት ነው የተቀበላችሁትን እውነት መተው ነው አልፈልገውም ማለት ነው እንደ የሸጠው ማን ነው እውነትን የሸጠ ጲላጦስ ነው አይደል ስንት ነው ያወጣለት ሰላሳ ሰላሳ ዲናር ነው ሰላሳ ዲናር እኮ ማለት የአንድ ወር ደሞዝ ነው ታውቃላችሁ በዛ ዘመን ሰላሳ ዲናር በቀን አንድ የቀን ሰራተኛ ሰርቶ የሚያገኘው አንድ ዲናር ነው ሰላሳ ማለት ሰላሳ ቀን ሰርታችሁ የምታገኙት ማለት ነው በዛ ነው የሸጠው አትሽጣትም አትተዋት ግዛት እንጂ የራስ አርገ ይዛት ቆይ በጊዜያዊ ደስታ ምቾት ሰላም ኩራት ክብር ጥቅም አትለውጠው አቅጣጫ ከእውነት በሚያስቀይር ነገር አትቀይረው በሀብት አትለውጠው በጓደኛ ግፊት አትለውጠው እንዲያውም እውነትን ስትገዛ ጓደኛህን እንኳ መተው ካስፈለገ ለእውነት ስትል ትተዋለ ለዛ የምትከፍለው ነገር ነው ከቤተሰብም ይላል እኮ መጽሐፍ ቅዱስ ስለ እኔ እናትና አባቱን ያልተወ አደለም እንዲ ያለው እውነትን ስትገዛ እንደዛ አይነት የቆረጠ ውሳኔ ነው የሚያስፈልገው በጓደኛ ግፊት አትሽጣት እነርሱን ለማስደሰት ብለ አትለውጠው በይሉንታ አትለውጠው በስተት ትምህርት አትለውጠው በመመቻመች ወይም በመደራደር እውነትን አትሽጥ ጴጥሮስን ታስታውሱታላችሁ ይህን ሰውዬ ጋር ነበር ቃደል ሲባል አረ እኔ አላቀውም አለ ሸጠው እንዲያውም ቆይ ብቻይን ስላለው ነው ያወቁኝ ብሎ እሳት የሚሞቁት ጋ ሄደና ሞቀ ተመሳሰለ እና ከነሱ ጋር ይሄ ደግሞ ከእነሱ ጋር ነበረ አረ ይሄ የምትሉትንም አላቀ አትሽጣት ስለዚህ ፕሪኮንስቭድ አይዲያ በፊት የነበረን አስተሳሰባችን ምኞታችን ፍላጎታችን ምርጫችን ኢቨንት ቴዎሎጂችን አስተያየታችን እነዚህ ከእውነት የበለጠ ዋጋ እንዳላቸው ካሰብን በጣም ተሳስተናል ማለት ነው ስለዚህ ጠቢቡ ምሳሌ 223 ላይ የሚነግረን እውነትን ግዛ አትሽጣትም ነው የሚለው እና በመጨረሻ ጳውሎስ አንድ የተናገረውን ትንቢት ላስታውሳችሁና ልጨርስ ሁለተኛ ጢሞቴዎስ ከአንድ እስከ አራት ነው መጀመሪያ ከሶስት እና አራትን አነብና ከዛ አንድና ሁለትን አነባለሁ ሁለተኛ ጢሞቴዎስ አራት እና አራት ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ እውነትንም ከመስማት ጆሮቻቸውን ይመልሳሉ ወደ ተረትም ፈቀቅ ይላሉ ይሄ ጳውሎስ ትንቢት ነው በመጨረሻ ዘመን እንደዚህ ነው የሚሆነው የሚሆነውየ ህይወት የሚገኝበትን ትምህርት ይህንን እውነት የሆነውን ነገር እሱን ትተው እሱን ሲሰሙ ጆሮቸው ይከብደዋል ያሳክከዋል አለ የገዛ ምኞታቸውን ለራሳቸው ግን አስተማሪ የሚያዝናኗቸው ያከማቻሉ እውነትን ከመስማት ጆሮቸውን ይመልሳሉ ይህም እውነትን መሸጥ ነው ስለዚህ ወደ ተረት አሁን እኮ አብያተ ክርስቲያናት ተቸግረዋል እኮ መጽሐፍ ቅዱስ ካስተማርን ሰው አይሰማንም አይመጣም ብለው ይጨነቃሉ ስለዚህ ኢንተርቴንመንት ያዘጋጃሉ መጽሐፉ ግን የሚለው በእግዚአብሔር ፊት በህያዋንና በሙታንም ሊፈርድ ባለው ጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ቃሉን ስበክ ይህን እውነቱን ነገር ምን አድርገው ስበከው ስሰብከው ቃሉን ስበክ በጊዜውም አለጊዜውም ጽና ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም አንተ የእግዚአብሔር አገልጋይ ነው ቃሉን ስበክ እናንተ የእግዚአብሔር አገልጋይ ናችሁ የእግዚአብሔር ልጆች ናቸው። ቃሉን ለወጎነቻችሁ ለጓደኞቻችሁ ለቤተሰባችሁ አካፍሉ ይህን ቃሉን ለነሱ አቅርቡላቸው ዘመን ግን እንደሚመጣ ወቁ ምን አይነት እውነትን ከመስማት ሰዎች ጆሮ የሚመልሱበት ጊዜ እውድም አይጠቅም ተረታ ተረት የሚመለሱበት ዘመን እንግዲያውስ ጠቢቡ እንደዚህ ብሎ ይመክረን እውነትን ግዛት አትሽጣትም እግዚአብሔር ሁላችሁን የሚባርካችሁ።